ሰላም ጤና ይስጥልኝ ወዲ አቢቲው ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ደህና እንደሆናችሁ ተስፋ አደርጋለሁኝ። ወደስ ቻናል ስትመጡ የመጀመራችሁ ከሆነ እንኳን በሰላም መጣችሁ። እንደገና ሰብስክራይብ ካላደረጋችሁ ደግሞ ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሼር አድርጉ ከወደዳችሁት ይህን ቪዲዮ። እንግዲህ ዛሬም በአዲስ ቪዲዮ ለእናንተ ተመልሻለሁ። እንደምታዩት በጣም ቆንጆ መኮረኒ በስጋና በስፒነች ነው ዛሬ የሰራሁላችሁ። ትወዱታላችሁ ብዬ አስባለሁ። አሁን ወደ ስራው አልፋለሁ። ስለዚህ መኮረኒውን መጀመሪያ ቀቅላለሁኝ። ውሃ ጥቻለሁኝ። የተጠቀምኩት መኮረኒ ሂሮ አስ የሚለው መኮረኒ ነው። ከዛ በኋላ በጎን ውሃ ጥቻለሁ። ትንሽ ጨውም ጣል አድርግበታለሁኝ። እንደ መፍላት እያለ ስለሆነ አንድ ላይ እጨምረውና መኮረኒውን አበስላለሁኝ። ብዙ ጊዜ ፓስታ ወይም መኮረኒ ስንቀቅል ጨው ስንጨምርበት እንዳይጠባበቅ ስለሚረዳው ጨው መጨመሩ ጥሩ ነው። ሌላው ደግሞ ድስቴ ብዙ ጊዜ ሞቅ እንድትል ስጥዳት እንደዚህ ትጨሳለች እና አይዶ ነው የሸክላ ድስት ስለሆነ ይሆናል። ግን ዘይት ወይም የሆነ ነገር ሳደርግበት ያው ጭሱ ኢሚዲየትሊ ይጠፋል እንዳያችሁት፣ እና አይዟችሁ እንዳደነግጡ። በመጀመሪያ ድስቴን ትንሽ ሞቅ አድርጊያት ነበረ። ከዛ ትንሽ ዘይት ጨመርኩበት። ከዛ በኋላ ሽንኩርት፣ ቲማቲም እና ቤል ፔፐርስ የተከተፉ ቃሪያ አዘጋጅቻለሁኝ። እነሱን በተራ በተራ ቆንጆ አድርጌ ጥብስ አድርጋቸዋለሁ። ሽንኩርቱ እስከሚበስል ድረስ ደግሞ የፌስቡክ ግሩፕ አለን የእናት ኩሽና የሚል እና እዛ የፌስቡክ ግሩፕ ላይ ፋሎ ብታደርጉን ደግሞ በጣም ጥሩ ነው። ምክንያቱም አንዳንዴ ሰርታችሁ የሞከራችሁት ካለ አይታችሁ የወደዳችሁት ነገር ካለ እዛ ፔጅ ላይ የእናት ኩሽና የሚለውን ፌስቡክ ፔጅ ፋሎ በማድረግ የሰራችሁትን ነገር እዛ ጋር ፖስት በማድረግ ፊድባካችሁን ልታስቀምጡልን ትችላላችሁ። ይህንን በማድረጋችሁ ደግሞ እኛ በቀሪ ዋርዳችን ስናይ በጣም ደስ ይለናል። ከእናንተም ጋር ደግሞ ኢንጌጅ ለማድረግ ለመገናኘት ስለሚረዳን ጥያቄም ካላችሁ ኤኒቲንግ የምጠይቁን ነገር ካለም ፈጣን የሆነ መልስ ለማግኘት ይህንን የፌስቡክ ግሩፕ የእናት ኩሽና የሚለውን ፋሎ በማድረግ ከኛ ጋር ኮንታክት ማድረግ ትችላላችሁ። እሺ፣ አሁን ሽንኩርቱ በደንብ ስለተጠበሰ የከተፍኩትን ቲማቲም ጨምሬያለሁኝ። አንድ ላይ ሽንኩርቱና ቲማቲሙን ደግሞ በደንብ እስከሚጠበስ ድረስ ቤል ፔፐሩንም ጨምሬ በደንብ እንደገና እስከሚበስል ድረስ እጠብቀዋለሁኝ። ሽንኩርቱ፣ ቲማቲሙ፣ ቤል ፔፐሩ አሁን በደንብ ስለበሰለ ጨው ጨምርበት አለሁኝ። ጨውና ትንሽ ደግሞ ቆንዶ በርበሬ ጨምርበትና ስጋ፣ የተፈጨ ስጋ አዘጋጅቻለሁኝ በጎን። እሱን ጨምሬ አንድ ላይ በቃ ስጋውን እጠብሳለሁኝ። አሁን ስጋውን እጨምራለሁኝ። የተከተፈ ቀይ ስጋ አለኝ የተፈጨ፣ እሱን ጨምርና እንዳይተሳሰረብኝ ቶሎ ቶሎ አማስለዋለሁ። ብዙ ጊዜ የተፈጨ ስጋ እንደዚህ ስንጨምር እስር ይላል፣ ቁጭ ቁጭ ይላል እና ልክ እንደዛ እንዳይል እሳቱን ቀነስ ባለ እሳት ቀስ አድርጌ ቶሎ ቶሎ አማስለዋለሁ። ቶሎ ቶሎ ከተማሰለ ለስለስ ባለ እሳት አይተሳሰርም እና ወይም ደግሞ እንደ ሌላ አማራጭ ስጋውን ወደ ድስቱ ከመጨመራችን በፊት ማሸት እንችላለን። ቀስ አድርገን በእጃችን ካሸ ነው ከዛ ድስቱ ስንጨምረው በቀላሉ ቶሎ ብትን ይልንናል። ስለዚህ እንደምታዩት እኔም ቶሎ ቶሎ እያማሰልኩት ምንም አላስቸገረኝም። ኦልሬዲ ልቅቅ ብሎ ብትን ብሎልኛል፣ ቆንጆ ሆኖልኛል። አሁን ስጋው በደንብ በስሏል። ስለዚህ ጨው የመጨረሻውን ትንሽ ጨምርበታለሁኝ።
ስቀምሰው ትንሽ ያነሳስ ለመሰለኝ ከዛ በኋላ የደረቀ ደሞ ቤዝሊን ጨምራለን ፍሬሹንም መጠቀም ትችላላችሁ እኔ የደረቀውን ስለማወደው ነው አሁን ኦልሞስት በቃ ሰርቼ ጨርሻለሁ መጨረሻ ላይ የስጋ መጥበሻ ትንሽ ሽምጥጥ አድርጌ ትንሽ ልጣም ጨምርበታለሁ ቃሪያ ማለኝ ከትፍ ያዘጋጀሁት ጨምራለሁ ቃሪያ መጨረሻ ላይ ግን የምጨምረው ያን ነገርኳችሁ ሚክስድ ግሪን ጨምራለሁኝ ለሳላድ መንጠቀመውን በብዛት ስፒነች ስላለው ሚክስድ ግሪኑን እጨምራለሁኝ መጨረሻ ላይ ይሄው ከዛ በኋላ ሚክስድ ግሪኑን እጨምርና ብዙ ምሳት አይፈልግም ብዙ ምሳት ላይ መቆየት የለበትም ትንሽ ብቻ ነው እንዲቀላቀል ያህል ሞቅ ሞቅንም አድርገው መጀመሪያ ትንሽ ለተወሰነ ደቂቃ ክድና አርጌ አቆየውና ከዛ በኋላ እንዳያችሁት ቶሎ ሞሽሽ ስለሚል ከስጋው ጋር ቶሎ ስለሚቀላቀል ትንሽ የተወሰነ ደቂቃ ማስለውና በቃ ኦልሞስት ቁሌቱን ሰርቼ ጨርሻለሁኝ እንደገና የጣርኩት መኮረኒ በስሎልኛል ከዛ በኋላ በቃ የጣርኩት መኮረኒ አጥልዬ ከዚህ ከስጋውና ከቁሌቱ ጋር ጨምሬ መቀላቀል ነው እንዳያችሁት ምንም ከባድ ስራ አይደለም መኮረኒ በስጋ በስፒነች መስራት በጣም ቀላል ነው በተለይ ለወንደላጤዎች እንደገና ለልጆች ምግብ መስራት ለሚወዱ ልጆች ለነሱ ይሆናቸዋል በያስባለሁኝ አሁን ደግሞ መኮረኒውን አጥልዬ በቃ አንድ ላይ የቀላቀልኩኝ አሳያችኋለሁ አጥልዬ ትንሽ ቀዝቀዝ ያደረኩት መኮረኒ እንደምታዩት የምፈልገውን ያህል ጨምሬ አንድ ላይ መቀላቀለው በቃ አለቀ እንግዲህ ዛሬ መኮረኒ በስጋ ይሄን ይመስላል የሰራሁት ከዚህ በኋላ የሰራሁትን ቁሌትና መኮረኒ አንድ ላይ ቀስ አድርጌ በደንብ መቀላቀልና ለገበታ አቅርቦ መመገብ ነው እውነት ለመናገር እጅግ በጣም ነበር የሚጣፍጠው እኛ ወደነው ኢንጆይ አድርገናል እንግዲህ እናንተም እንደምትወዱት ተስፋ አድርጋለሁኝ ቀደም እንደነገርኳችሁ የሰራችሁ የወደዳችሁት ካላችሁ ደግሞ የእናት ኩሽና የሚለው የፌስቡክ ፔጃችን ላይ መታችሁ የሰራችሁትን ነገር የሞከራችሁትን ነገር ሁሉ እዛ ላይ ፖስት ማድረግ መለጠፍ ትችላላችሁ እኛን ፋሎ በማድረግ እንግዲህ ከወደዳችሁትና ከቻላችሁ ፎቶ አንስታችሁ ለጥፉልን ላኩልኝ በተረፈ እንግዲህ ከወደዳችሁት እንደ ሁሉ ጊዜው አስተያየት መስጠታችሁን እንዳትረሱ ላይክ ኮሜንት ሰብስክራይብ ሼርም አድርጉ በተረፈ በሌላ በአዲስ ስራ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ ለዛሬ በዚሁ ሰናበታችኋለሁ መልካም ጊዜ ባይ ባይ